ፊልሙ በሶስት ቤተሰብ ላይ ያጠነጥራል። ካርቲስ፣ ሰማንታና እንዲሁም ትንሿ ልጃቸው ሃና ነች። የሚኖሩትም ላግራንጅ ኦሂዮ የሚባል ሰፈር አካባቢ ነው። ካርቲስ በማዕድን ቁፋሮ ላይ ይሰራል። ለልጁ ሃና የቀዶ ጥገና ህክምና ገንዘብ ይቆጥባል። እስከ አንድ ቀን ድረስም ሁሉም ነገር ለቤተሰቡ በጥሩ ሁኔታ እየሄደ ነበረ። በዛን ቀን ካርቲስ ከጓሮ ሰማይ ላይ ግዙፍ ደመና ሲፈጠር ያያል። በትንሽ ሰከንድ ውስጥም አውሎ ንፋስ መጣ። እናም ወደ ቤቱ መቅረብ ይጀምራል። ዝናብን መንጠባጠብ ሲጀምር ከርቲስ ከሰማይ የሚወርደው ፈሳሽ ውሃ ሳይሆን የሞተር ዘይት መሆኑን አወቀ። ምላሽ ከመስጠቱም በፊት የተረጋጋ ውሻው ወደ ጠበኛነት ይለወጥና ያጠቃዋል። በዛን ጊዜ ድንገት ካልጋው ላይ ከርቲስ ይነሳል። ያ ሁሉም ቅዠት መሆኑን ተረዳ። ምንም እንኳን በሚገርም ሁኔታ ግልጽ ቢሆንም ከርቲስ እሱን ረስቶ ቀኑን ለመቀጠል ወሰነ። ቁርስ ላይ ሃና ከውሻው ጋር እንድትጫወት መፍቀድ አልፈለገም። እናም ይዟት በመሄድ ሚስቱን ቤት በማይኖርበት ጊዜ ውሻውን ከቤት ውጪ እንድታስቀምጠው ጠየቃት። ሰማንታም ለምን እንዲህ እንደምታደርግ ብጠይቀው ምንም ምላሽ ግን አላገኘችም። ዱዋርት ወይም የከርቲስ የስራ ጓደኛ የቅርብ ጓደኛው ነው። ልክ እንደ ከርቲስም ዱዋርት ለቤተሰቡ ገንዘብ ይፈልጋል። ስለዚህ ሁለቱ በጥሩ ሁኔታ ይግባባሉ። በዛን ቀን በስራ ላይ ባለፈው ሳምንት በነበረው ማዕበል ምክንያት እረፍት ስለወሰዱ ትንሽ እረፍት ድጋሚ ለመውሰድ ይጠይቃሉ። በስራ ላይም በሚዘንበው ዝናብ ተጨንቀዋል። ምክንያቱም ከርቲስ የሚገምተው ይሄ ለቅዠቱ መንስኤ እንደሆነ ነው። ከስራ በኋላ ከርቲስና ሚስቱ ወደ ልጃቸው ትምህርት ቤት ያመራሉ። ቀጣይ ወደ ቤታቸውም ሲመለሱ ሌላ ኃይለኛ አውሎ ንፋስ በመምጣት ትርምስ ይፈጥራል። በድጋሚም የሞተር ዘይት ይዘንባል። ይህም ከርቲስ አልታይ ብሎት ከዛፉ ጋር ይጋጫል። ትንሿ ልጁም አብራው ነች። ከእንቅልፉም ሲነቃ መኪናው በማያውቋቸው ሰዎች ተከቧል። ለመስረቅም ለመግባት እየሞከሩ ነው። የመስታወት መስኮቱንም ሰብረው ሴት ልጁን አይኑ እያየ ወሰዱበት። ከርቲስም በታላቅ ጩኸት አውጥቶ እንደገና ካልጋው ላይ ተነሳ። ስለዚህ ይህም እንደ ቀድሞ ሌላ ህልም ነው። ነገር ግን ከርቲስ ይህንን እንደ ተራ ነገር ሊቆጥሩ አልፈለገም። ሰማንታም በከፍተኛ ሁኔታ ሲተነፍስ አይተዋለች። እናም ችግሩ ምን እንደሆነ ስትጠይቀው ምንም ነገር ሊነግራት አልቻለም። ምክንያቱም እሷን ላለማስጨነቅ በመፈለግ ነው። ችግሩንም በራሱ ለመፍታት ወስኗል። የህክምና እርዳታን በመጠየቅ ሳይሆን ህልሙ ምን እንደሚያሳየው በመመልከት ነው። ለምሳሌ በጓራቸው ውስጥ ውሻው ወደ እነሱ እንዳይመጣ ለመገደብ አጥር ይሰራል። ምናልባት በህልሙ እንዳየው ውሻው ወደ ጠበኛነት እንዳይለወጥ ነው። ለትንሽ ጊዜ ያዝናነዋል። ነገር ግን ዋናው ችግሩ ማዕበሉ መሆኑን ያውቃል። ደህንነቱ የተጠበቀን ቦታ ለማግኘት እየሞከረ ሳለ ከርቲስ በጓሮ ውስጥ አሮጌ የአውሎ ንፋስ መጠለያን አገኘ። ለተወሰነ ጊዜም ተዘግቶ ቆይቷል። ነገር ግን ቁልፉን በመሳቢያ ውስጥ አግኝቶ ከፈተው። ቦታው ትንሽና አዋራማ ነው። ነገር ግን ከታደሰ እንደ ህልሙ በእውነተኛ ህይወት ውስጥ ከተፈጠረ በጣም ደህንነቱ የተጠበቀ ቦታ ሆኖ ይገኛል። ማታ ላይ ሰማንታ ስለ እንግዳ ባህሪው ከከርቲስ ጋር ለማውራት ትሞክራለች። እናም ውሻቸው ደግሞ ውጪ እያደረ በመሆኑ በጣም ተናዳለች። ከርቲስ ግን ከቴሌቪዥኑ ጋር ተጣብቋል። ጥያቄዎቿንም ለመመለስ ስራ እንደበዛበት ሰው ሆኗል። በማግስቱ በከባድ ዝናብ የተነሳ ከእንቅልፉ ነቃ። ወደ ሳሎኑም ሲሄድ ሃናን በመስኮት ስትመለከትና አንድ የማታውቀው ሰው ከጓራቸው ወደ ኋላ ሲያያት አየ። ከርቲስም ሴት ልጁን በማቀፍ ሲጠብቅ እንግዳው በራቸውን ለመክፈት ይሞክራል። አውሎ ንፋሱም እየገፋ ይመጣና ተባብሶ የቤታቸውን ዕቃ እንዳለ አየር ላይ ማንሳፈፍ ይጀምራል። ይህም ከርቲስ ለእሱና ለልጁ ህይወት እንዲፈራ ያደርገዋል። የማይቀረውንም ሞት ሲቀበል ከአልጋው ላይ ይባንናል። ለሶስተኛ ጊዜም ህልም እያለመ ነበረ እና ህልሙም በጣም ኃይለኛ ስለነበረ በድንገት ሽንቱን አልጋው ላይ ለቆት ነበረ። ሰማንታም ወደ ክፍሉ ገባች፣ ደህና እንደሆነም ጠየቀችው። ነገር ግን ከርቲስ ምን እንደተፈጠረ ለማሳወቅ በጣም አፍሯል። ከዛም እንድትርቅ ይነግራታል። ይህም በግንኙነታቸው ውስጥ አለመግባባቶችንና ውጥረትን ይፈጥራል። ሁሉም ነገር ከተከሰተ በኋላም ቢሆን ከርቲስ የአይምሮ በሽተኛ ሊሆን እንደሚችል መቀበል አይፈለገም። ዶክተር ጋርም ከመሄድ ይልቅ ስለ አይምሮ ጤንነቱ ከላይብረሪ መጽሐፍ ይገዛል። እንዲሁም በመመለስ ላይ በአውሎ ንፋስ መጠለያ ውስጥ ለማከማቸት የታሸጉ ምግቦችን ከሱፐርማርኬት ይገዛል። በዚያን ቀን ማታ የቤተሰብ ምሳ አዘጋጅታ ባሏ ሲዘገይ ትበሳጫለች። ከርቲስም በዘይቱ ማዕበል ቅጀት ምክንያት የቤተ ክርስቲያኑን አገልግሎት አጥቷል። እናም ከስራው ደግሞ እየቀረ ነው። ማታ ላይ ሰማንታ ከመተኛቷ በፊት ለሰዓታት ባልጋ ላይ ትጠብቀዋለች። ያቅታትም ትተኛለች። ነገር ግን በዚህ ጊዜ ሁሉ ከርቲስ በአውሎ ንፋስ መጠለያ ውስጥ ምግብ በማዘጋጀት ተጠምዷል። ላለፈው ሳምንትም ጥሩ እንቅልፍ ስላልወሰደው ስለ ጤንነቱ ተጨንቋል። ስለዚህ በማግስቱ የሚያሳስበውን ነገር ይዞ ወደ ሐኪም ጋር ይሄዳል። ስለ ህልሞቹ በጥልቀት አልገባም፣ ነገር ግን የተሻለ እንቅልፍ እንዲተኛ የሚያግዙ አንዳንድ ኪኒሎችን እንዲሰጡት ያደርጋል። በተመሳሳይ ጊዜም ሰማንታ ከኢንሹራንስ ወኪሏ ጋር ስትሆን ለሃና ቀዶ ጥገና ያቀረቡትን ይግባኝ ተቀባይነት ማግኘቱን ትሰማለች። ስለዚህ በቅርቡ የቀዶ ህክምናውን ታደርጋለች እናም መስማት ትችላለች። ሰማንታም በደስታ ወደ ቤቷ ተመልሳ ለከርቲስ ነገረችው። ጥንዶቹ በህይወታቸው ትልቅ ነገር ስለሆነ በጣም ተደስተዋል። በቀጣዩ ቀን ከርቲስ አዲስ ሆኖ ሲነቃ ቀኑ የተሻለ ይሆናል፣ እንደ ህፃንም ተኝቷል። ለመድኃኒቱ ምስጋና ይግባው። ነገሮች ጥሩ ሆኖ መታየት ሲጀምሩ ከርቲስ እንደገና ኃይለኛ አውሎ ንፋስ ሰማ። ጓደኛውንም የመብረቁን ድምፅ ትሰማለህ ይለዋል። ነገር ግን ሰማዩ ጥርት ያለ እንደሆነና ምንም የደመና ምልክት እንደሆነ ያሳየናል። በዚህን ጊዜ በሚገርም ሁኔታ አልተኛም፣ ነገር ግን ድምፁ ማስጨነቁን ይቀጥላል። ነገሩም ከአቅም በላይ የሆነ ይሄዳል። ከርቲስም በመጨረሻ
በማስታወቅ ወደ ቤቱ መመለስ ይጀምራል። ከዚያም ስለ አይምሮ ችግሮቿ ሊያናግራት ፈልጎ ወደ እናቱ ቤት ይሄዳል። ሲገለጥም ፓራኖይድ ሲኮዝ ቮሪያ እንዳለባት ታወቀ። እናም እሱም ላይ ተመሳሳይ ችግር ሊያጋጥመው እንደሚችል ተጨንቋል። እናትየዋም ስለ ልምዷና ያልታወቁ ሰዎች ሌሊቱን ሙሉ እንዴት በጆሮዋ እንደሚሾካሾኩ ትናገራለች። ነገር ግን በሰላሳዎቹ እድሜ ላይ ታክማለች፣ እናም አሁን ፍጹም ደህና ነች። ይህም ከርቲስ የእሱም ሁኔታም ይጠፋል ብሎ እንዲያምን ያደርገዋል። በማግስቱ የአውሎ ንፋስ መጠለያውን ለመጠገን ትልቅ ብድር ለመውሰድ ወደ ባንክ ይሄዳል። ብድሩም የሴት ልጁን ቀዶ ጥገና አደጋ ላይ የሚጥል ይሆናል፣ ምክንያቱም የቤተሰቡ ፋይናንስ ሁኔታ በጣም ጥሩ አይደለም። ነገር ግን ከርቲስ ቅድሚያ የሚሰጣቸውን ነገሮች አስቀምጧል። አውሎ ንፋሱም አንድ ቀን ወይም ሌላ ቀን ሊመጣ እንደሆነና መጠለያው ሲከሰት ቤተሰቡን እንደሚታደግ በእውነቱ ያምናል። በሚቀጥለው ትዕይንት ላይ ስለ ችግሮቹ ለመነጋገር ቴራፒስት ጋር ይሄዳል። እሷም ስለ ቅዠቶቹ ለመጀመሪያ ጊዜ እንዲናገር ታደርገዋለች። ከርቲስም ስለ ችግሮቹ ከተናገረ በኋላ በጣም ጥሩ ስሜት ይሰማዋል። ነገር ግን ከቴራፒስቷ ፈጣን ፈውስ ባለማግኘቱ ተበሳጭቷል። ወደ ቤቱ ሲመለስ ነጎድጓድ መጣ። ከርቲስም ደነገጠ። እውነት ይሁን ወይ ደግሞ በህልም ምንም ማወቅ አልቻለም። ሰማንታንም ከኋላ ወንበር ላይ ተመለከተ፣ እናም በሰላም ተኝታ አያት። ይህም እንደገና እየቃዠ መሆኑን ያረጋግጣል። ሌሊቱ በሆነ መንገድ ያበቃል። ከርቲስም የአውሎ ንፋሱን መጠለያ ማደሱን ቀጠለ። ደዋርትንም በጠየቀው መሰረት የስራ መሳሪያዎቹን ያመጣል፣ የራሱንም ስራ አደጋ ላይ ይጥላል። ሰማንታ በሌላ በኩል በባለቤቷ በጣም ተጨንቃለች፣ እናም ተናዳለች። አሁንም ስለወሰደው ብድር ምንም አታውቅም። ነገር ግን በመጠለያው ላይ ያለው አባዜ ቤተሰባቸውን እያመሰቃቀለ ነው። ማታ ላይ የሆነ ስላለው ነገር እንዲናገር ታስገድደዋለች። ከርቲስ አሁንም ቅዠቶቹን ይሰውራል፣ ነገር ግን ስለ ብድሩ ይነግራታል። ይህም ሰማንታን የበለጠ አስቆጣት። ወደ ሴት ልጃቸውን በሚመጣበት ጊዜ ሚስጥሮቹን አትታገስም፣ እናም ቀዶ ጥገናዋን አደጋ ላይ በመጣሉ በከርቲስ ተናደደች። እሷም በጉዳዩ ምክንያት ልትፈታው አስባለች። ትንሽ ከተረጋጋች በኋላ በሚቀጥለው ቀን ለመነጋገር ወሰኑ። ከርቲስም እንደሚረዳው በማሰብ የእንቅልፍ ኪኒሎችን ከመደበኛው መጠን በእጥፍ ይወስዳል። ነገር ግን ይልቁኑ በሌሊት ራሱን ይስትና ስትሮክ ያገኘዋል። ሳማንታን በጭንቀት ነክታ ባሏን ታገላብጠዋለች። ነገር ግን ደም እየተፋ መሆኑን በማየት አምቡላንስ ጋር ትደውላለች። እሱም ሲነቃ እንድታቆም ያደርጋታል። እርዳታም ሲደርስ እኔ የተሻለኝ ሰው ነኝ ብሎ አምቡላንሶቹን ይልካቸዋል። ሳማንታ ካሁን በኋላ ሁሉም ነገር በቤተሰባቸው ጥሩ እንደሆነ ማስመሰል አልቻለችም። ሁሉንም ነገር እንዲነግራትም ጠየቀችው። ይህም ከርቲስ በመጨረሻ ስለ ህልሞቹና ስለ እንቅልፍ እንክብሎቹ ገልጦ እንዲያወራ ያደርገዋል። በተጨማሪም ዱዋርት በአውሎ ንፋስ ሲጎዳው ህልም እንደነበረው ይናገራል። ይህም ቀደም ብሎ ስትሮኩን ቀስቅሷል። ሳማንታ አዘነችለት፣ እናም እንዲሻሻል ለመርዳት ማንኛውንም ነገር ለማድረግ ዝግጁ ነች። በማግስቱ ከርቲስ ከዱዋርት ጋር መስራት ስለማይፈልግ የስራ ፈረቃውን እንዲቀይርለት ጠየቀ። የዱዋርትን የጊዜ ሰሌዳና ለቤተሰቡ የሚሰጠውን ጊዜ የሚጎዳ ዝግጅትም ያደርጋሉ። ከርቲስ ጓደኛውን ስለማስቸገሩ መጥፎ ስሜት ይሰማዋል። ነገር ግን አውሎ ንፋሱ ሲመጣ ስጋት ሊሆን የሚችለውን ማንኛውንም ነገር ለማስወገድ አእምሮ ዝግጁ ነው። ከሁሉም ነገር በኋላ ቀስ በቀስ ነገሮች እየባሱ ሲሄዱ ከርቲስ አሁንም ቅዠቶቹን ማግኘቱን ይቀጥላል። አንድ ቀን ምሽት ሚስቱ ኩሽና ውስጥ ቆማ እያየችው አየ። በማዕበል ውስጥም የረጠበች ይመስላል። እናም እሱን ልገለው አቅዳለች። በማግስቱ ጠዋት እሷ ልትነካው ስትሞክር ይንቀሳቀሳል። ይህም አለመተማመንን ግልጽ ያደርገዋል። ከርቲስም ማንን ማመን እንደሚችል አያውቅም። በዚህም ምክንያት በስራው ላይ ብዙ ቀናትን ይቀራል። ይህም አለቃው ሄዶ እንዲያየው አነሳሳው። ሰውየው የአውሎ ንፋሱን መጠለያ አይቶ በዱዋርት የተሰጡ መሳሪያዎችን ለስራው እየተጠቀመ መሆኑን አወቀ። ከርቲስንም ከስራ ከማባረሩ በፊት ይህ የመጨረሻው ገለባ ነው። ይህ ቤተሰቡን ወደ ዕዳ ውስጥ ያስገባዋል። ሁሉም በከርቲስ አባዜ ምክንያት። የተናደደችው ሳማንታ ፊቱን በጥፊ መታችው። እናም ገንዘቡን በማንኛውም ወጪ እንዲያስተዳድር ጠየቀችው። እንዲሁም ለቀዶ ጥገናው ገንዘብ ለመቆጠብ ሲሉ አመታዊ የባህር ዳርቻ ጉዟቸውን ሰርዘዋል። በሚቀጥለው ትዕይንት ቤተሰቡ ከጓደኞቻቸውና ከቤተሰቦቻቸው ጋር አይምሯቸውን ለማጽዳት ወደ ቤተ ክርስቲያን ስብሰባ ይሄዳሉ። ከርቲስም በከርቲስ ምክንያት የተባረረውን ጓደኛውን ዱዋርትን አገኘው። እሱ የራሱ የሆነ የቤተሰብና የገንዘብ ችግር አለበት። እናም ከርቲስን በተሻለ ሁኔታ በማየቱ ደሙ ይፈላል። ዱዋርትም ከርቲስ እብድ ነው፣ የሕክምና ክትትልም ያስፈልገዋል የሚል ወሬ ይናገራል። በሁለቱ መካከል ያለው ውጥረትም ተቀይሮ አካላዊ ግጭትን ያስከትላል። ከርቲስም ለዘይት አውሎ ንፋሱ ብላለመዘጋጀታቸው ሁሉንም ሰው ሞኞች ሲል ይጠራቸዋል። የእሱ ቤተሰብ ብቻም እንደሚተርፍ ይናገራል። ከግርግሩ በኋላ ቤተሰቡ በጭንቀት ወደ ቤቱ ይመለሳሉ። ምሽት ላይ ሁሉንም ሰው የሚያነቃ የድንገተኛ አደጋ ደውል ይሰማል። ከርቲስ በመጨረሻ የተጨነቀበት ቀን በመጨረሻ መጥቷል። በሌሊትም ወደ መጠለያው በፍጥነት ይሮጣሉ፣ እናም ውስጥ ገብተው ይደበቃሉ። ጠዋት ሲነጋ ከርቲስ ነጎድጓዱ እየበረታ ሲሄድ ይሰማል። ሰማንታ በአንጻሩ ወደ ህሊናው እንዲመለስና በሩን እንዲከፍት ጠየቀችው። ስህተቷንም ለማረጋገጥ እንደታዘዘው ያደርጋል። ነገር ግን ውጪው የጠራ ቀን ነው። ትላንትና ምሽት የደረሰው ማዕበልም ትንሽ ነበር፣ እናም እስከ ጠዋት ድረስ ጸድቷል።
ጎረቤቶቻቸውም ባውሎ ንፋሱ የወዳደቁትን እቃዎች እያጸዱ ነው። ይህም ከርቲስ በመጨረሻ በጥቂት ቅዠቶቹ ምክንያት ቤተሰቡን ሊያጠፋ እንደሚችል በመጸጸት ያስባል። ሳማንታም እሱን ይቅር ለማለትና እንደ አዲስ ለመጀመር ዝግጁ ነች። ከርቲስም ለህመሙ መፍትሄ ወደሚያገኝበት ወደ ጥሩ የስነ አእምሮ ሐኪም ታመጣዋለች። የአውሎ ንፋሱ መጠለያም የእሱ አባዜ ውጤት ስለሆነ ለተወሰነ ጊዜ እንዲሄድ ወይም ሀሳቡን ለማጥራት ከዛ ዞር እንዲል ይጠየቃል። ሳማንታም ላለፈው ወር ቤተሰቡ በጣም ውጥረት ውስጥ ስለነበረ ጥሩ ሀሳብ ነው ብላ ታስባለች። ለአንድ ሳምንት ያህልም ወደ ባህር ዳርቻ የሚያደርጉትን አመታዊ ጉዟቸውን እንደገና ታደራጃለች። በሚቀጥለው ትይም ከርቲስ ከሀና ጋር በባህር ዳርቻው ሲጫወት እናያለን። እሱ ለረጅም ጊዜ ምንም ቅዠቶች አላጋጠሙትም፣ እናም በስሜቱ ውስጥ በግልጽ ይታያል። ሁለቱ ሲጫወቱ ሀና በድንገት መሳቋን አቁመች። ከርቲስም እሷን ተመለከተ፣ እናም በምልክት አውሎ ንፋስ ስታሳየው ተመለከተ። ዞር ሲልም ከርቲስ ሲያልሙት ከነበሩት በእጥፍ መጠን ያለው አውሎ ንፋስ ተመለከተ። በመንገዳቸውም እየመጣ ነው፣ ከተማዋን በሙሉ ሊውጥ ይችላል። ከርቲስ እውነት መሆኑን ማወቅ አልቻለም። ነገር ግን የሳማንታ ፊት ሲመለከት እሷን ማየት እንደምትችል ተገነዘበ። ፊልሙ የሚያበቃው ቤተሰቡ በዘይት ማዕበል ውስጥ ከመያዙ በፊት ወደ ቤት ለመመለስ ሲዘጋጁ ነው። ሰብስክራይብ በማድረግ እንዲሁም ሀሳብ አስተያየታችሁን በማስቀመጥ ቤተሰብ መሆን ትችላላችሁ። በሌላ ቪዲዮ እስክንገናኝ ቻው።